来。I'm so tired, but yeah. But I feel it, I'm set up. Lena, who the grip in. Never saw it, I'm to be chasing a good baby. You won't care a detail. Hey, what's the answer? No, care about it. I'm a
ሁላችሁንም ሰላም ለእናንተ ይሁን እላለሁኝ። ይሄ ዝማሬ የወንድሜ ዝማሬ ነው። እግዚአብሔር ረቶት ወንድሜ በዝማሬ ጸጋ ተገልጧል። ማስማት ከፈለጋችሁ ይህን ዝማሬ ፔጅ ላይ ፖስት አድርጌዋለሁኝ እና እዛ ላይ ገብታችሁ ማየት ትችላላችሁ። ሰለሞን ወርቅ አፈራው ይባላል። የምንወደው የምናከብረው ወንድማችን ነው። እግዚአብሔር ረቶት ሰው ወደ ውጭ ሲወጣ ብዙ ሰው የያዘውን ነገር ይጥላል እና በተለይም በምድረ በዳ ሰዎችን አውቃችኋቸው አግኝታችኋቸው ብዙ ጸጋ ከዚህ በኋላ ይሄ ሰው የት ይደርሳል ብላችሁ የምትጠብቁት ሰው የማይሆን ቦታ ላይ ደርሶ ስታዩት ወይም ደግሞ የምትጠብቁት ነገር ሳይሆን ሲቀር ቅር ይላቸዋል። አንዳንዶቹም ደግሞ የማትጠብቋቸው ሰዎች ትልልቅ ቦታ ደርሰው ስታዩ ዋው እንደዚህ አልጠበኩም ነበር ትላላችሁ። በውስጣቸው ጸጋ ያላቸው ደግሞ ሲመጡ ወይም ካናዳም ወይም ደግሞ አሜሪካንም ወይም አውሮፓ ሲወጡ ያላቸውን ጸጋቸውን እርግፍ አድርገው ትተው ዶላር እያሳደዱ እየኖሩ ጸጋቸውን ቀብረው ያሉ ደግሞ ብዙዎች ስላሉ ማለት ነው። ወንድማችን ጸጋውን ሳይቀብር እግዚአብሔር በሰጠው ጸጋ እንደገና እንዲገለጥ በዝማሬ እንዲገለጥ ሆኗል እና ስሙት። ሌላም ደግሞ ሲዲዎችን እንጠብቃለን እና አበረታታቸዋለን። በተለይም ደግሞ አሁን ማስታወቂያ ለመስራት አይደለም ደስ ስላለኝ ነው። ወንድሜ ጸጋውን ሳይጥል በጸጋው በርትቶ እንደገና ለእግዚአብሔር ሕዝብ ወደ እግዚአብሔር በልቤ ላይ ድመቅ እያለ የዘመረው እና በልቡ ላይ እንዲደምቅ የፈለገው ክርስቶስን እያደመቀ በመዘመሩ ደስ ብሎኛል። ብዙዎቻችን ወጣትነት ይዞን ይቺ ዓለም እያታለለችን ስላለ ማለት ነው። ሰላም ለእናንተ ይሆንላለሁ ሁላችሁንም። ባለፈው ሳምንት ስላልቻልኩኝ ነው። ሰሞኑን ትንሽ ጥሩ አልነበርኩኝም። ያው ወይዘሩ ሲቀያየር እኛንም ትንሽ አፌክት ያደርገናል እና ትላንትና እንደውም ስራም ሁሉ መስራት አቅቶኝ ከስራ ሁሉ ነው የመጣሁት ወደ ቤቴ። በጣም ያስለኝ ነበር። ፍሉ አልለው ምን አልልም አይ ዶንት ኖው ብቻ ጥሩ አልነበርኩኝም፣ ግን ደህና ነኝ። አሁን ዛሬ ደህና ሆኜ ነው እናንተ ፊት ያለሁት። አንዳንዶቻችን ስንታመም የታመመን አንመስልም እና ደስ ይለኛል። እናቴ በብዙ መከራ ውስጥ እያለፈች በጣም እየታመመች ሆስፒታል ተኝታ ስትወጣ እንደውም የታመመችም አትመስልም እና ሰው ሁሉ ውይ አምሮብሽ ነው የወጣሽው ይላታል እናቴ። በህይወት ዘመኗ ሁሉ እየታመመች ጎስቋላ ሰው ሲታመን ጉስቁልቁል ናለ እንዲ የሚጠበቀው ግን እንደዚህ አይነት ፊት አይደለም እሷ ላይ የሚታየው። ሁልጊዜ እንዳበራች ሁልጊዜ በቃ ምንም የታመመች አትመስልም፣ ጤነኛ የምትመስለው ሆስፒታል ውስጥ ተኝታ ሆስፒታል ውስጥ የሚታየው ፊቷ ራሱ በቃ ምንም የታመመች አትመስልም። አንዳንዶቻችን እንደዚህ ይሆንልናል እና የታመምኩ አልመስልም፣ ደህና ነኝ ያለሁት። ስሙ ብሩክ ይሁን። ዛሬ ትንሽ ነገር ለማለት ያህል ነው ወደ እናንተ የመጣሁት። በተለይም ደግሞ ይህንን ቃል የምናውቀው ቃል ነው። ሁላችንም እግዚአብሔርን ቃል ስናነብ ወይም ደግሞ ስናጠና በውስጣችን የሚቀርልን ነገር ስላለ ማለት ነው። ይህንን ቃል እያጠናን የነበረው ከአብረውኝ ከማስተምራቸው ልጆች ጋራ የማስተር ላይፍን እየተማማረን እያለ ይህንን ቃል ድንገት ነው በውስጤ የሆነ ነገር እንደመታው በቃ የሆነ ነገር እንደመታኝ ያህል ነው የተሰማኝ። ምንድን ነው ቃሉ የሚለው? አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 12 ላይ ያለው ቃል ማለት ነው። ቁጥር 12 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 12 እግዚአብሔርን ያየ ከቶ ማንም የለም፣ እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል ይላል። እንዴ እግዚአብሔርን ማንም ከቶ ያየው ማንም እግዚአብሔርን ያየ ከቶ ማንም የለም ይላል። እግዚአብሔርን ማንም ያላየው ከሆነ ታዲያ እግዚአብሔር እንዴት ነው የሚኖረው? እንዴት ነው የሚታየው? እግዚአብሔርን ያየው ሰው እንደሌለ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ዮሐንስ 1:18 ላይ ጌታ ኢየሱስ ክርስቶስ ራሱ አብን እንዳሳየን ይናገራል። ግን እግዚአብሔርን ከቶ ያየው ማንም የለም ካለ ታዲያ እግዚአብሔር እንዴት ነው የሚታየው እና የሚኖረው? እግዚአብሔርን ያየው ከሌለ እግዚአብሔርን ማንም ሰው ያየው የለም ብሎ ከደመደመልን እኛ እግዚአብሔርን ማየት እንፈልጋለን አይደል? መቼም እግዚአብሔርን ማየት የማይፈልግ ሰው የለም። ሁሉም ሰው እግዚአብሔርን ማየት ይፈልጋል። እግዚአብሔር ደግሞ የሚታይበትን ወይም ደግሞ የሚገኝበትን ነገር ግልጽ አድርጎ አሳየን። የዮሐንስ ወንጌል ምዕራፍ 1:18 ላይ እንደዚህ ብሎ ይናገራል። እግዚአብሔር መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እሱ ተረከው ይላል። እግዚአብሔርን አሁንም እዚህ ጋር ሲናገር ያየው አንድስ እንኳን የለም። ይህንን ስንነጋገር አንድ ጥያቄ ጠየቋቸው። ታዲያ እግዚአብሔርን ያየው የለም ከተባለ ሙሴ ታዲያ እግዚአብሔርን አላየውም ወይ?
እንደ እግዚአብሔር እኮ የተገለጠላቸው ሰዎች የሉም ወይ ብለን እንጠይቅ ያደርገናል። እግዚአብሔር እንደዚህ ተገልጦ ያየው በአካል ያየው ማንም የለም። እንደውም ለሙሴ ሲናገረው ያለው ነገር ምንድነው? አንተ እኔን አይተህ መቆም አትችልም፣ መኖር አትችልም። ኢቭን ህዝቡ እንኳን ወደ ተራራ ወርዳለው ሲል ተራራው እንዳይነቁ እኔን ያየ ሰው መቆም መኖር ስለማይችል አለ። እዚህ ጋር ግን ለየት ያለ ሐሳብ ነው ያለው። እግዚአብሔር ማንም ያየው የለም ካለ በኋላ ከዘጋ በኋላ እርስ በርሳችን አለ ብንዋደድ ግን አለ ምን ብንል እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል። የእግዚአብሔር መኖሪያው ወይም ደግሞ የእግዚአብሔር ማረፊያው የእርስ በርስ መዋደድ ነው። እኔ እናንተን ስወዳችሁ እናንተን ስትወዱኝ የእርስ በርሳችን ያለው ፍቅር ማንን ያኖረዋል? እግዚአብሔር እንዲኖር ያደርገዋል። እግዚአብሔር እንዲኖር ምን ፈልግ ከሆነ ወይም ደግሞ ሰዎች እግዚአብሔርን በእኛ ኖሮ እንዲያዩት ምን ፈልግ ከሆነ ያልታየው እግዚአብሔር የሚታየው በወንድማማቾች ፍቅር ውስጥ ነው። ያልታየው እግዚአብሔር ማንንም ያላየው እግዚአብሔር ማንንም ሰው አይቶት እግዚአብሔርን እግዚአብሔር እኮ እንዲህ ነው ብሎ ያላለው እግዚአብሔር መኖሪያው ያደረገው በእርስ በርስ ውስጥ ባለው ፍቅር ውስጥ ነው። አስደንቆኛል። ለካ እግዚአብሔር ያልታየው እግዚአብሔር የሚኖረው በፍቅር ውስጥ ነው። በየትኛው ፍቅር ውስጥ ሲባል እርስ በርስ ባለው ፍቅር ውስጥ ማን ይኖራል? እግዚአብሔር ይኖራል። የኖረው እግዚአብሔር ደግሞ ሌሎች ሰዎች እግዚአብሔርን በእኛ ውስጥ ያዩታል። ማንንም እኮ እግዚአብሔርን አላየውም። አዎ ማንንም ያየው የለም። ግን እንዲኖርና እንዲታይ የምትፈልግ ከሆነ አንተ እርስ በርስ ምን ትበላለ? በፍቅር ኑር። እግዚአብሔርን በእኛ ሲኖር ወይም ደግሞ እግዚአብሔር በእኛ መካከል በእኛ ህይወቱ ሲኖር ፍቅሩ ፍጹም ይሆናል። ምን ማለት ነው? እግዚአብሔር ፍቅር ነው ተብሎ የተነገረው እግዚአብሔር እርስ በርስ በሚንዋደድበት ፍቅር ውስጥ የሱ ፍቅር ፍጹም ሆኖ ሰዎች ማንን ያያሉ? ፍቅርን ያዩታል። ያ ፍቅር ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር እንዲታይ ነው የምንፈልገው። እግዚአብሔር በእኔ ውስጥ ኖሮ ለሰዎች ማሳየት ነው የምንፈልገው። ታዲያ እግዚአብሔርን ማንም ሰው ካላየው እንዴት ሊያየው ይችላል ስትሉ፣ በእርስ በርስ ባለው ፍቅር ውስጥ ይታያል። ዮሐንስ በመልእክቱ ውስጥ ሊነግራቸው የፈለገው ነገር የእግዚአብሔር መኖሪያ የእናንተ እርስ በርስ ፍቅር ውስጥ ነው። ስለዚህ በዚህ በእርስ በርስ ፍቅር ውስጥ ማን ይኖራል? እግዚአብሔር ይኖራል። እግዚአብሔር ካለ ደግሞ ሰዎች ማንን ያያሉ? እግዚአብሔርን ያዩታል። ጥያቄ እንጠይቅ ራሳችንን። እግዚአብሔር በእኛ መካከል ይኖራል ወይ? ጠይቁት። እግዚአብሔር በእኔና በወንድሞቼ መካከል ይኖራል ወይ? ለምን ሲናገር ደጋግሞ ሲናገር እኔ በእናንተ ኖራለሁ እናንተም በእኔ ትኖራላችሁ እያለ ሲናገር ነበር እግዚአብሔር፣ በቃሉ ማለት ነው። ታዲያ የእግዚአብሔር መኖሪያ የት ነው? መቅደስ ውስጥ ነው? እሁድ ቸርች ሄደን የምናመልክበት እዛ ቸርች ውስጥ ነው እግዚአብሔር የሚኖረው? አይደለም። እግዚአብሔር የሚኖረው በእኔና በአንተ ፍቅር ውስጥ ነው። እርስ በርሳችን መዋደድ ወይም ደግሞ እርስ በርሳችን ባለን ፍቅር ውስጥ በፍቅር ማንኖር ከሆነ እግዚአብሔር የለም። ስለዚህ እስከ ዛሬ የኖርናቸው ኑሮዎች ካለ እግዚአብሔር ነው የኖር ነው ማለት ነው። ለምን ብትሉ የእርስ በርስ ፍቅር ስለሌለ። እርስ በርስ ፍቅር ካለን ነው ማን የሚኖረው? እግዚአብሔር የሚኖረው፣ እግዚአብሔር የሚታየው፣ የእግዚአብሔር ፍቅር ፍጹም የሚሆነው። ከባድ ነው አውቃለሁ። ብዙዎቻችን እንዲህ አይነት ነገር አይመቸንም። ለምን? ሁልጊዜ እግዚአብሔር ከኛ ጋር ያለ ነው የሚመስለን፣ እግዚአብሔር ከኛ ጋር የሚኖር ነው የሚመስለን። ግን እግዚአብሔር መኖሪያ ይሄ የእናንተ የእርስ በርስ ፍቅር ነው አለ። የእናንተ እርስ በርስ መዋደዳችሁ፣ እርስ በርስ ብትዋደዱ ነው እኔ በዛ ውስጥ ኖሬ ሰዎች እኔን የሚያዩኝ፣ እግዚአብሔርን አየ ነው ብለው ሰዎች የሚሉት በእናንተ በምትኖሩት ፍቅር ውስጥ ነው አለ። ለዚህ ነው ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ በፍቅሬ ብትኖሩ አለ። በእውነት ደቀ መዛሙርቴ መሆኑን ዓለም ራሱ ያውቃል። ለምን? የሚገለጠው የተገለጠው ፍቅር የእርስ በርስ ፍቅር ማንን የሚያሳይ ስለሆነ፣ እግዚአብሔርን የሚያሳይ ስለሆነ። መልእክቴ ይሄ ነው። ብዙ ነገር ላችሁ አይደለም የመጣሁት ዛሬ። እንዴት ነው
እርስ በርሳችን እንዴት ነን ያለ ነው እዚህ ጋራ ወደ አንድ ምዕራፍ ወደ አንደኛ ዮሐንስ ምዕራፍ 3 ላይ ወደ 3 አራት እናነበነው ወደ 3 ስንመለስ 3 ላይ ደግሞ በጣም የሚያስገርም ነገር ይናገራል። እርስ በርሳችሁ ተዋደዱ ብሎ ከቁጥር 11 ጀምሮ ከመጀመሪያ የሰማችኋት እርስ በርሳችን ልንዋደድ ይገባል የምትለዋ መልእክት ይችላልና የክፉ ወገን ሆኖ ወንድሙን እንደገደለ እንደ ቃይል አትሁኑ። ለምን ገደለው? ጥያቄ ጠየቀ። ምክንያቱም የርሱ ሥራ ክፉ የወንድሙ ግን ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። ወንድሞቻችንን ስለምንወድ ከሞት ወደ ህይወት እንደተሻገረን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይም የዘላለም ህይወት እንደሌለው ታውቃላችሁ። ኢየሱስ ክርስቶስ ህይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። እኛም ህይወታችንን ስለወንድሞቻችን አሳልፈን ልንሰጥ ይገባናል። ማንም ሀብት ያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ይኖራል? ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። እኛ የእውነት ወገን መሆናችንን በዚህ እናውቃለን። ልባችንን በፊቱ እናሳርፋለን። ይህንንም ልባችን በእኛ ላይ በሚፈርድብን ነገር ሁሉ ነው። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ነገር ያውቃል። ወዳጆች ሆይ ልባችን እንዳይፈርድብን ከሆነ በእግዚአብሔር ፊት ድፍረት አለን። ተዛዛትን ስለምንጠብቅና በፊቱ ደስ የሚያሰኝን ስለምናደርግ የምንለምነው ሁሉ ከእርሱ እንድንቀበላለን። ተዛዙን በልጁ በኢየሱስ ክርስቶስ እንድናምን እርሱ እንዳዘዘው እርስ በርሳችን እንድንዋደድ ነው። ደጋግሞ የሚናገረው የእግዚአብሔር ፍቅር ተገልጧል። የተገለጠው ፍቅር በክርስቶስ ኢየሱስ ወደኛ መጥቷል። የመጣው ፍቅር ደግሞ ሰዎች ወይም ደግሞ ዓለም እንዳዩ የምትፈልጉ ከሆነ እርስ በርሳችን ተዋደዱ ብሎ እንደውም ግልጽ አድርጎ ሲናገር ወንድሞቻችን የምትጠሉ ከሆነ እናንተ ነፍሰ ገዳዮች ናችሁ። እግዚአብሔርን ፍቅር አታውቁትም። እግዚአብሔርን አታውቁትም። አታውቁትም እግዚአብሔርን። ለምን ጥላ በወንድምን እየጠላክ እግዚአብሔርን አውቃለን ብትል እንደውም አይቀበለውም። እንደውም አለ በቃ ወንድም እንኳን ሲቸገር ያያየክ ሀብት ያያለክ ማድረግ የምትችለው ነገር ያያለክ ሲቸገር ያያየዝም የምትል ከሆነ አንተ እግዚአብሔርን ፍቅር አላወቀው። ይቀጥልና በተግባር አድርጉት ፍቅራችሁን። በእውነት እንጂ በቃልና በአንደበት ብቻ እንወደዳለን አትበሉ። እኔ እኮ ወድሻለሁ፣ በጌታ ፍቅር ወድሻለሁ፣ በጌታ ፍቅር የጌታ ፍቅር እኮ ነፍስ ነው አሳልፎ የሰጠው። የአንደበትና የቃል መዋደድ አለብን፣ ግን በተግባር ሲመጣ ኢቭን ወድሻለሁ እንደ ጌታ በጌታ ፍቅር ወድሻለሁ ሲለኝ የነበረው ሰው ሲቸገር ቢያይ አብሮኛ አይቆምም ወይም ደግሞ ሊረዳኛ አይነሳ። ይሄ ፍቅር አይደለም። ወደ መልእክቴ ልመለስላችሁ። እውነት የእግዚአብሔር መኖሪያ የወንድሞች እርስ በርስ የመዋደጃው የፍቅር ኑሮ ውስጥ ኢየሱስ ወይም ደግሞ እግዚአብሔር አብ የሚኖር ከሆነ እግዚአብሔር መኖሩን የምናቀው መቼ ነው ብንል እኔና እናንተ በምንዋደደው መዋደድ ውስጥ ነው እግዚአብሔር የሚኖረው። እኔ ውስጥ ፍቅር ከሌለ እናንተ ውስጥ ፍቅር ከሌለ እግዚአብሔር የለም፣ አይኖርም። የእግዚአብሔር መኖሪያ በእርስ በርስ ባለው ፍቅር ውስጥ ነው። ስለዚህ ወንድሞቻችን የምንወድ ከሆነ ዓለም ቢጠላን እኛ ግን እግዚአብሔርን ስለምናቀው እግዚአብሔር ከኛ ጋር ስላለ እኛም በሱ ውስጥ ስላለን በፍቅር ነው የምንኖረው። በፍቅር ማንኖር ከሆነ እርስ በርስ ማንዋደድ ከሆነ ምን ይለብብ ነው? እግዚአብሔር በእኛ መካከል አይኖርም። የእግዚአብሔር ፍቅር በእኛ ውስጥ የለም። ስለዚህ ደጋግሞ የሚናገረው እርስ በርሳችሁ ተዋደዱ። ማንም እግዚአብሔርን ያየው የለም፣ ግን እናንተ እርስ በርሳችሁ ስትዋደዱ ነው እግዚአብሔር የሚኖረውና የሚታየው። እግዚአብሔር እንዲታይ በሕይወታችን እንፈልጋለን ወይ? እግዚአብሔር በእኔ ውስጥ፣ እግዚአብሔር በአንተ ውስጥ፣ እግዚአብሔር በእህቶች በወንድሞ በእያንዳንዳችን ውስጥ እንዲኖር እንፈልጋለን ወይ? እርስ በርስ እንዋደድ። በእርስ በርስ ውስጥ መዋደድ ውስጥ ብቻ ነው እግዚአብሔር የሚኖረው። መኖሪያው የእግዚአብሔር መገለጫው እግዚአብሔር ሰዎች የሚያዩት በእኔና በእናንተ ፍቅር ውስጥ ነው። ድሮ ሰዎች ሲናገሩ እንደዚህ ይሉ ነበረ፣ ፍቅራቸውን አይቼ ነው ወደ ጌታ የመጣሁት ይሉ ነበረ። ፍቅር ከአንደበት ያለፈ ነው፣ ከቃላት ያለፈ ነው። ተግባር አለው፣ ስራ አለው፣ የሚታይ ነገር አለው።
ስለዚህ የሚታይ ነገር ከሌለ በእርስ በርሳችሁም መዋደን ውስጥ የሚታይ ነገር ከሌለ እግዚአብሔር የለም። ቁጭ ብዬ አንድ ነገር እንዳስብ አድርጎኛል። አንተ ሳትኖር የኖርንበት ዘመን ይብቃ አብያለሁ። ለምን እግዚአብሔር ሳይኖር እግዚአብሔር ይኖራል የተባለው በምን ውስጥ ነው? እርስ በርስ ባለው ፍቅር ውስጥ ነው። እርስ በርስ ባለው መዋደድ ውስጥ ነው። እርስ በርስ ባለው መዋደድ ውስጥ ማን አለ? እግዚአብሔር አለ። እና አስቡት እግዚአብሔር ሳይኖር የኖርንባቸውን አመታቶች፣ ያለቀስንባቸው እንባዎች፣ ያፈሰስናቸው እንባዎች፣ የፈሰሱ ደሞች ከምንድን ነው ስትሉ እግዚአብሔር ካለመኖሩ ነው። አንዳንድ ሰዎች እግዚአብሔር የለም ወይ? አዎ የለም። ለምን? የሌለው እግዚአብሔር ፍቅር ስለሌለ ነው። እርስ በርስ መዋደድ ስለሌለ ነው። እግዚአብሔር መኖሪያው ያደረገው መታያ ያደረገው ፍቅር ነው፣ የእርስ በርስ መዋደድ ነው። ወደ አንደኛ ጴጥሮስ ስትመለከቱ በጣም የሚያስገርመው ከሁሉ ሰው እግዚአብሔርን መስሎ እንኳን የወንድማማች ወንድማማች መዋደድን ጨምሩበት ይላል። እያንዳንዱን ቃል ማለት ነው። እያንዳንዱን ቃል ሄዳችሁ ስታነቡት ይሄን ጨምሩ፣ ይሄን ጨምሩ፣ ይሄን ጨምሩ ይልና እግዚአብሔርን ሰው እግዚአብሔርን እንኳን መስሎ በእግዚአብሔር መምሰል ውስጥ ማንን ጨምሩበት ይላል? የወንድማማች መዋደድን ጨምሩበት ይላል። ሄዳችሁ አንብቡት። ሁለተኛ ጴጥሮስ ምዕራፍ ሁለት ላንብበው። እንደዚህ ይላል። ይቅርታ፣ ምዕራፍ አንድ ሁለተኛ ጴጥሮስ ምዕራፍ አንድ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነት በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። እግዚአብሔርን በመምሰል የወንድማማች መዋደድ። ሰው እግዚአብሔርን መስያለሁ በቃ መጨረሻ ጣራ ደርሻለሁ እንኳን ብሎ ቢቀመጥ የጎደለው ነገር አለ። የወንድማማች መዋደድን ምንበልበት ጨምርበት፣ በመዋደድ ደግሞ ፍቅርን ጨምርበት ይላል። አንዳንድ ሰዎች እኔ በቃ ህይወት ወይ ህይወቱ እኮ ክርስቶስን የሚመስል ህይወት ነው ያለው ብቃችሁ ወደ ጠጋ ብላችሁ ስታያችሁ ግን መውደድ ወይም እርስ በርስ ያለው ፍቅር ውስጥ ዜሮ ናቸው። ሰው በጎነት ሊኖረው ይችላል፣ እውቀት ሊኖረው ይችላል፣ ራስ መግዛት ሊኖረው ይችላል፣ መጽናት ሊኖረው ይችላል፣ እግዚአብሔርን ሊመስል ይችላል። የመዋደድ የወንድማማች መዋደድ ግን ከሌለው በወንድማማች መዋደድ ውስጥ ፍቅርን የማይጨምር ከሆነ እግዚአብሔር የለው። ጠንካራ ነው። ከባድ ነው። ለዚህም ይመስለኛል ማን ነው ታዲያ ወንድም ተዋደዱ ያለን ጠላቶች? መጽሐፍ ቅዱስ ሲናገር እንደውም ማንንም እንድንጠላት አልተፈቀደልንም። ማንንም ጠላት አድርገን እንድንጠላ አልፈለግም። የተፈቀደልን እንድንጠላው የተፈቀደልን ኃጢአትንና ዲያብሎስን ብቻ ነው። ኃጢአትን ጥሉ ተብለናል። ለምን ቢባል ክርስቶስ ኢየሱስ የመጣው ኃጢአትን ዲያብሎስን ስራውን ሊያፈርስ ነው የመጣ። ስለዚህ ከወደድን የክርስቶስን ስራ ምን እያደረግን ነው? እኛ ራሳችን እየተቃወምን ነው ማለት ነው። ስለዚህ እንድንጠላ የተፈቀደልን ምንድን ነው? ኃጢአትን ነው። ጥሉ የተባል ነው። በኃጢአት እንድንኖር ወይም ደግሞ ከኃጢአት ጋር አብረን እንድንሆን አልተፈቀደልንም። ጥሉ ተብለናል። ስለዚህ የሰው ጠላት የለንም። የሰው ጠላት የለንም። ለብዙዎቻችን ችግራችን ምንድን ነው ሲባል እኔ ሰው ሁሉ ወዳለሁ እንልና የምንወዳቸው ግን መስፈርት አስቀምጠንላቸዋል። ከሌን ወደዋለሁ፣ ከሌን በጣም እወዳታለሁ፣ ከሌን ደግሞ ምንም አይለኝም። የመውደዳችን እንኳን የመውደዳችን ማለት ነው ደረጃ አውጥተንላቸው የምንወዳቸው ሰዎች አሉ። በጣም በጣም አብልጠን የምንወዳቸው ሰዎችን በጣም ሁሉ ነገራችንን ዋጋ እየከፈንላቸው አብረናቸው በቃ በጣም ስለምንወዳቸው ማለት ነው። ምንም የማይደብሩ ምንም የማይመስሉን ደግሞ ካሉ ደግሞ በቃ በተቻለ መጠን በቃ ፍቅራችን ጠብቀን እንኖራለን። ግን ለምንድን ነው ሁሉን ውደዱ ያለን ሲባል በሁሉ መዋደድ ውስጥ ወንድሞቻችንን ስንወድ ጌታ ኢየሱስ ክርስቶስ ራሱ ኃጢአትን ጠላ እንጂ ሰዎችን አልጣለ። ኃጢአተኛውን አልጠላው፣ ኃጢአትን የጠላው ያ ህይወት ነው። በእኔና በእናንተ ውስጥ እንዲሆን የፈለገው ያ ህይወት ነው። በእኔና በእናንተ ውስጥ እንዲታይ የፈለገው ለምንድን ነው ሲባል አሁን እኛ የምንኖረው ኑሮ የማንን ኑሮን ነው?
የክርስቶስን ህይወት ነው ምንኖረው ብለን ምንናገር ከሆነ የምንኖረው የክርስቶስን ህይወት ከሆነ በክርስቶስ ህይወት ውስጥ ምን አለ ማለት ነው? ፍቅር አለ ማለት ነው። ያ ፍቅር ደግሞ እግዚአብሔርን ያሳያል። ለዚህ ነው ዮሐንስ ማንንም ያሳየን የለም እኮ እግዚአብሔርን፣ ግን አንድ ልጅ ራሱ ምን አደረገዋል? አሳየን፣ ተረከልን። እሱ ምሳሌ ስለሆነ ስለዚህ ክርስቶስን ያየ ሰው ወይም ደግሞ ክርስቶስ የተቀበለ ሰው የሚኖረው ህይወት የምን ኑሮ ነው? የፍቅር ኑሮ ነው። አልገባ ያለኝ ነገር ምንድን ነው ብትሉ፣ እርስ በርሳችን እንዋደዳለን እንልና ግን በብዙ መለያየት፣ በብዙ መከፋፈል ውስጥ፣ በብዙ መጠላላት ውስጥ፣ በብዙ ማሳደድ ውስጥ ነን ያለ ነው። አንዱ አንዱን ያሳድዳል። ስለዚህ እግዚአብሔር በእኔ ውስጥ ይኖራል ወይ? እግዚአብሔር በአንቺ ውስጥ ይኖራል? የለም። እግዚአብሔር የለም ወይ? አዎ የለም። ቢኖር ኖሮማ እኔና እናንተ የምንታወቅበት ፍቅር ነበረ የሚሆነው፣ እርስ በርስ መዋደድ ነበር የሚሆነው፣ በዛ ውስጥ እግዚአብሔር ይኖር ነበረ። አሁን እርስ በርስ መዋደድ ስለሌለ እግዚአብሔር የለም፣ እግዚአብሔር የለም። እኔ አይደለሁም ያልኩት፣ መልክቱ ነው ያለው። የእግዚአብሔር ቃል ያለውን ነው የምነግራችሁ። እግዚአብሔር ያለው በፍቅር ውስጥ ነው የሚኖረው። ፍቅር ግን ከሌለ የእርስ በርስ በወንድማማች መዋደድ ውስጥ ከሌለን፣ ፍቅር ከሌለ ግን እግዚአብሔር አይኖርም። ከሌለ ደግሞ ሁሉ ነገራችን ምን ሆኗል ማለት ነው? ተመሰቃቅሏል ማለት ነው። ስለዚህ እግዚአብሔር እንዲኖር የምንፈልግ ከሆነ ወደ ምን ኑ ያለ ወደ እርስ በርስ መዋደድ፣ ወደ ወንድማማቾች መዋደድ፣ ወደ ፍቅር ውስጥ መምጣት አለብን ማለት ነው። ዮሐንስ ምዕራፍ 3 ላይ የተናገረው ወንድሞች ዓለም ቢጠላችሁ አትደነቁ። አሁን እኛ የሚወዱን ነው የምንወደው፣ የሚጠሉን አንወድም። ዓለም ቢጠላችሁ እንኳን አትደነቁ አለ። ለምንድን ነው አለ? እኛ ወንድሞችን የምንወድ ስለሆንን ከሞት ደግሞ ወደ ህይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ነው የሚኖረው። ምን ማለት ነው? እግዚአብሔር የሌለበት ህይወት ሞት ነው። በእውነትም ደግሞ ከዛ ይቀጥልና ቁጥር 15 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ ደግሞ የዘላለም ህይወት በእርሱ ውስጥ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ማን ክርስቶስ ሰጥቶናል። በዚህ ምን እናውቃለን አለ? ፍቅርን እናውቀናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል። ከመውደድ ከማፍቀር አልፈን ነፍሳችንን እንኳን ለመስጠት ምን እንድንል ይገባናል አለ? አሳልፈን እንድንሰጥ ይገባናል። ፍቅር ይሄ ነው አለ። የዚህ ዓለም ገንዘብ ሀብት ነገር ቢኖረው ወንድሙ ተቸግሮ እያየው ምንም ነገር ባይሰጠው ይሄ ፍቅር አይደለም፣ ወይም ደግሞ እግዚአብሔር የለበትም ማለት ነው። ሌላ ያዕቆብ ስለዚህ በደንብ አድርጎ ነግሮናል። ያዕቆብ ምዕራፍ ላይ ያዕቆብ ሲናገር የምናልፍበት የህይወት ጉዟችን ማለት ነው። ሂድ ወንድም ተቸግሮ እንኳን ተርቦ መጥቶ ሳታበላው ሂድ፣ ተራቅቶ መጥቶ ሂድ ብትል ይሄ ምን አይደለም፣ በእምነታችን የምንገልጠው ፍቅር አይደለም። ወንድሞቻችንን በስራ ነው የምንገልጠው። እዚህ ጋርም ቅድም ያለን በቃላት ብቻ አትዋደዱ በተግባርም ብሎናል። ወንድሞቹ እምነት አለኝ የምትል ከሆነ ያዕቆብ ምዕራፍ 2 ላይ ቁጥር 14 ላይ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት ውስጥ ሊያድነው ይችላልን? ወንድሙን ወይም እህቱን ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂድ እሳት ሙቅ ጥገብን ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው እያለን ያለ ነው። ከምንድን ነው ይሄ ወንድም የምትባለው? ውደደው፣ ፍቅርን ግለጥለት። መወደዳችሁ ፍቅራችሁ በቃላት አይሁን በተግባር ይሁን የተባለው ወንድም አጠገብ ሆኖ ተራቅቶ ተርቦ እያየኸው ግን ምን በለ? ሂድ፣ በደህና ሂድ እሳትን ሙቅ ጥገብ ብትሉት ግን የሚያስፈልገው ነገር ባትሰጡት ምን ይጠቅመዋል? ፍቅራችሁ ተገልጧል አልተገለጠም? እግዚአብሔርን አውቃለሁ ብለን እግዚአብሔርን እንመለከት እናመልካለን ብለን የምናመልክ ከሆነ በእርስ በርስ ውስጥ ያለውን ፍቅር እስካንኖር ድረስ እግዚአብሔር ከኛ ጋር አይኖርም። እግዚአብሔር ከኛ ጋር አይኖርም። ስለዚህ እግዚአብሔር እንዲኖርና ሰዎች እንዲያዩት የምንፈልግ ከሆነ እኔና እናንተ በፍቅር መኖር አለብን። ወንድሞች ሆይ ብሎ ዮሐንስ ሲናገር የዮሐንስ መልእክት ለወንድሞቼ ብሎ ያቀረበላቸው መልእክት ይሄ መልእክት
በትክክልም ደግሞ እርስ በርስ ለሚዋደዱ ሰዎች የእግዚአብሔር መኖር ያደረገው እግዚአብሔር በፍቅር ውስጥ እንደሆነ ለማሳየት ነው። ከዛ ቁጥር 12 ላይ እግዚአብሔር ማንንም ከቶ አላየውም ብሎ ምዕራፍ 4 ላይ ማለት አንደኛ ዮሐንስ ምዕራፍ 4 12 ላይ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል። ብንዋደድ ነው የእግዚአብሔር መኖሪያ። ከዛ ደግሞ በእኛ ይኖራል። እግዚአብሔር በእኛ የሚኖረው ምን ስንል ነው? እርስ በርሳችን ስንዋደድ ነው። ከዛ ፍቅሩም በእኛ ውስጥ ምን ይሆናል? ፍጹም ይሆናል። በእኛ ያልተናገረው የእኛ እርስ በርሳችን ብንዋደድ ነው። ምን የሚለው? እግዚአብሔር በእኛ የሚኖረው። ስለዚህ አምልኮቻችንን ስንፈትሻቸው ፍቅር የሌለበት እርስ በርስ የማንዋደድ ከሆነ እግዚአብሔር የለበት። በቤቴ ውስጥ እኔ እርስ በርሰች ከእህቶቼና ከወንድሞቼ ጋር፣ ከባሌና ከልጆቼ ጋር፣ ከሚስትና ከልጆቼ ጋር የማትዋደድ ፍቅር ከሌለ፣ እርስ በርስ መዋደድ ከሌለ እግዚአብሔር የለም። እግዚአብሔር የሌለበት ደግሞ ህይወት ምንድን ነው? ሞት ነው። ሞት ነው። የምናመልከው አምልኮ በሞት ውስጥ ነው የምናመልከው። ህይወት የለበትም። ለምን? ፍቅር እስከሌለ ድረስ፣ እርስ በርስ መዋደድ እስከሌለ ድረስ ምን የለም? እግዚአብሔር የለም። አልገባንም። የህይወት ቀመሩ አልገባንም። የእግዚአብሔር ወንድሜን እየጠላው እጄን ዘርግቼ በአመልክ እግዚአብሔር የለም። በእርስ በርስ መዋደድ ውስጥ ነው እግዚአብሔር ያለው። እከህየን እየጠላው እከሊትን እየጠላሁኝ እግዚአብሔርን በአመልክ እግዚአብሔር ከኔ ጋር የለም፣ አይኖርም። እግዚአብሔር የእግዚአብሔር ፍቅር ፍጹም የሚሆነው እርስ በርስ በምንኖረው ኑሮ ውስጥ ነው። እርስ በርስ በምንኖረው ህይወት ውስጥ ነው። ስለዚህ ዛሬ በጥላቻ ውስጥ ያለን ሰዎች፣ እኔ ከሊትን አልወዳትም እከሊህን አልወደውም የምትሉ ሰዎች እግዚአብሔር ከእናንተ ጋር የለም። እውነቱን ነግራችኋለሁ። እግዚአብሔር የሚኖረው በፍቅር ውስጥ ነው። እርስ በርስ ባለን መዋደድ ውስጥ ነው። እርስ በርሳችን ስንዋደድ ብቻ ነው እግዚአብሔር የሚኖረው። ስለዚህ አሁን እየሆነ ያለው በህይወታችን ቆመን በዘመናችን እያየን ያለ ነው እግዚአብሔር ስለሌለ ነው። ይሄ ሁሉ ሜስ የሆነው እግዚአብሔር ስለሌለ ነው። ለምን? በእኔና በእናንተ ውስጥ ፍቅር የለም፣ መዋደድ የለም። እርስ በርስ ስለማንዋደድ እግዚአብሔር የለም። እግዚአብሔር የለም። እግዚአብሔር የሌለበት ውስጥ ደግሞ በዛ ህይወት ውስጥ ደግሞ ስንኖር በሞት ውስጥ ነን ያለ ነው። በእንባ ውስጥ በለቅሶ ውስጥ ነን ያለ ነው። ስለዚህ እግዚአብሔር እንዲኖር እንፈልጋለን። ሰዎች እግዚአብሔር እንዲያዩት ትፈልጋላችሁ። ማንም ያላየውን እግዚአብሔር ሰዎች እንዲያዩት ትፈልጋላችሁ። እርስ በርስ ባለው ፍቅር ውስጥ እንዋደድ። ያ ፍቅር ደግሞ በቃል ብቻ የሚገለጽ ነው፣ በተግባር የሚገለጥ ነው። ወንድሜ ተቸግሮ እኔ ጋር ካለ ከኔ ላካፍለው፣ እህቴ ተርባ ከሆነ የተራበችውን እህቴን ላበላት ላጠግባት እንጂ ሂጂ ቢጥገቢ ሙቂ ብዬ ላሰናብታት አይደለም። የሚያስፈልጋት ነገር እኔ ጋር ካለ ላካፍላት ነው። ፍቅር ያ ነው፣ በተግባር ነው። እግዚአብሔር በሰማይ ተቀምጦ እኔ እኮ ዓለምን ወድጄዋለሁ፣ ዓለምን እኮ ወድጃለሁ እኮ ዓለምን ስለወደድኩ እኮ ነው ፍቅር እያለ ብቻ ተናግሮ እግዚአብሔር አንድ ልጁን ባይልክ ኖሮ የእግዚአብሔር ፍቅር ምን እንደሆነ እናውቅ ነበር? አናውቅም። የእግዚአብሔር ፍቅር በተግባር ተገልጧል። የተገለጠው የእግዚአብሔር ፍቅር በተግባር የተገለጠው ደግሞ ልጁን በመላክ ነው። አንድያ ልጁን ልኮ ፍቅርን ገለጠልን። እዚህ ጋር የተናገረው ያንን ነው። እንዲህ አይነት ፍቅር ማንም አላሳየንም። ሲናገር በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ኢየሱስ ክርስቶስን ህይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን አለ። ምን እንደሆነ ፍቅር ምንድን ነው? ፍቅር ምንድን ነው ብንል ልጁን ኢየሱስ ክርስቶስን ምን አድርጎ ህይወቱን አሳልፎ ስለሰጠ ፍቅር በዚህ እንዳለ እናውቃለን። የእግዚአብሔርን ፍቅር በዚህ አይተነዋል፣ አውቀነዋል። ስለዚህ ስለ ፍቅር ትርጉም ከገባን ፍቅር ማን ነው ስንል እግዚአብሔር ነው። እግዚአብሔር በፍቅሩን በምን ገለጠ? በልጁ ገለጠ። ልጁ በህይወት ውስጥ እኛ ህይወት ውስጥ አለ ብለን ካልን ያንን ያልታየውን እግዚአብሔርን ማንም ሰው ያላየውን እግዚአብሔርን ሰዎች እንዲያዩት እኔና እናንተ በፍቅር መኖር አለብን። እርስ በርሳችን በፍቅር ማንኖር ከሆነ እግዚአብሔር ከኛ ጋር የለም፣ አይኖርም።
እግዚአብሔር የሌለው ህይወት ምን ወራል ሰለቻችሁ? እግዚአብሔር የማይኖርበት እግዚአብሔር የማይታይበት ህይወት ውስጥ ምን ወራል ዘከማችሁ? እስቲ ቆም ብለን እንጠይቅ። ወንድሞችን ምን ወድነን? በእውነት ምን ወድነን? ምን ወድ ከሆነ የእግዚአብሔር ፍቅር በእኛ ውስጥ መታየት አለበት። የእግዚአብሔር ፍቅር ፍጹም መሆን አለበት። እግዚአብሔር ፍቅር ፍጹም ሲሆን ደግሞ እግዚአብሔር ሰዎች ያዩታል። ማንንም ያልታየውን እግዚአብሔር ያዩትና እግዚአብሔር እኮ ያው ይላሉ። ልክ ቅድም እንዳልኳችሁ ሰዎች ፍቅራቸውን አይተን እኮ ነው ብለው ወደ ክርስቶስ እንደመጡ የሚታይ ፍቅር በእኔና በእናንተ ህይወት ውስጥ ሲታይ ነው። አሁን እኮ ፍቅራችን አይደለም እየታየ ያለው፣ ጠባችን ነው፣ ውሸታችን ነው፣ ክርክራችን ነው፣ ስድባችን ነው፣ ንፉግኝነታችን ነው የሚታይ ያለው። ሰዎች እግዚአብሔር እንዳዩት ትፈልጋላችሁ? እግዚአብሔር ፍቅር በእኔና በእናንተ ህይወት ውስጥ መታየት አለበት። እግዚአብሔር እንዲኖር እንዲታይ፣ ይሄ ነው መልእክቴ። እግዚአብሔር አምላክ ይባርካችሁ፣ ጸጋውን ያብዛላችሁ፣ ዘመናችሁ፣ ቀናችሁ ሁሉ እርስ በርስ በመዋድ ውስጥ ያለው የእግዚአብሔር መኖሪያ መገኛ ሆነን ማለፍ ይሆንልን። ማንንም እንዳትጠሉ፣ ኃጢአትን ጥሉ፣ ክፋትን ጥሉ፣ ወንድሞችን ግን እንወዳለን። ዓለም ቢጠላን ቢንቀን ቢያንቋሽሸን ምንም ግድ አይሰጠንም። ምን ስለምንል? እኛ ስለምንወድ። የክርስቶስ ፍቅር የአይን ፍቅር ነው። ይህ ነው መልእክቴ። ጸጋ ይብዛላችሁ። መልካም ሳምንት።